ቅዳሜ ከሰዓታችን የተለያዩ ችሎት ያላችሁ ሰዎችን እንግዲህ በፕሮግራሙ መሃል ላይ ያመጣ ያለፉት ሳምንታት ላይ ደሳስ የሚሉ ድምጾችን ስንሰማ ነበር። ዛሬ ደግሞ ስቱዲያችን የተገኘው ጌታነህ ጸጋዬ ነው። ደስ የሚሉ ሙዚቃዎችን ሊጮትልን ነው። ወደ ሙዚቃው እንሂድ። አመሰግናለሁ። እንኳን ደህና መጣችሁ። ስለመጣው ደስ ብሎኛል። እሺ፣ የኤልያስ ተባባልን ሆዴ የሚለውን አብረን እንጫወታለን። ዘና በሉ። ላትኩራሪ እንደ ሰው ወይ ላትመኪበት ወይ አትጠሪበት ወይ አትመይበት ተይቅርብሽ ፈሬ ኋላ እንዳታፍሪበት ከሽጋው ሽንጥሽ ላይ አታሳድሪበት ሆዴ ጎራዴና ጋሻ ሆዴ ጦሩ ያባትሽ ሆዴ ጊዜ የማይሽረው ሆዴ ታሪክ ያለሽ ሆዴ ፈሪ ምን አባቱ ሆዴ ስማታ አበላሽ ሆዴ ገሎ ላይ አስከብር ሆዴ ላይ ፎክርልሽ ሆዴ ገሎ ላይ አስከብር ሆዴ ላይ ፎክርልሽ ተወዳጅ ካልጠፋ ባገሩ እንደ ምርጫስ ጀግና ስመጥሩ አንቺ ማፈሪ ማያምርብሽ ጅብ እንዳያስበላሽ ቅርብሽ ተወዳጅ ካልጠፋ ባገሩ እንደ ምርጫስ ጀግና ስመጥሩ አንቺ ማፈሪ ማያምርብሽ ዳያስበላሽ ቅርብሽ ሆዴ ያሞንዳና ዳሌሽ ሆዴ የማይገሰጸው ሆዴ ካልጠፋ ሸበላ ሆዴ ፈሪ እንዴት ይዳብሰው ሆዴ ፈሪ ምን አባቱ ሆዴ ታዩ ቅርብሽ ሆዴ መኳተን መባዘን ሆዴ ቀለብ ነው ትርፍሽ ሆዴ መኳተን መባዘን ሆዴ ቀለብ ነው ትርፍሽ ተወዳጅ ካልጠፋ ባገሩ እንደ ምርጫሽ ጀግና ስመጥሩ አንቺ ማፈሪ ማያምርብሽ ጅብ እንዳያስበላሽ ቅርብሽ ተወዳጅ ካልጠፋ ባገሩ እንደ ምርጫሽ ጀግና ስመጥሩ አንቺ ማፈሪ ማያምርብሽ ጅብ እንዳያስበላሽ ቅርብሽ። አመሰግናለሁ። ጌታነህ እንኳን ደህና መጣ። እንኳን ደህና ጠበቃችሁ። ስለመጣ ደስ ብሎናል። እኔም ደስ ብሎኛል። ኤልያስ ተባባል ቆንጆ ሙዚቃ ነው የተጫወተልን። በራስ መንገድ ወደውታል። እነሱ በጣም አብረው እየተጫወቱ ነበር። አመሰግናለሁ። ቤተሰቦች እንዴት ነው ድምፁ? አሪፍ ነው። አንቺማ ፈሪ የማያምርብሽ ጅብ እንዳያስበላሽ ይቅርብሽ ተብለሻል። መልእክት ደርሶሻል? ፈሪ ጥሩ አይደለም። በጣም አሪፍ ነው። ከሙዚቃ ውጭ የምትሰራው ነገር አለ ጌታነህ? ከሙዚቃ ውጭ የመኪና ባለሙያ ነኝ። መካኒክ ነኝ። ስለዚህ አንተ ጋር ለሚያሰሩ ሰዎች መኪና ሲያሰሩ ተጨማሪ ቦነሳቸው አንተ ትዘፍንላቸዋለህ ማለት ነው? እውነት ነው። ያንጎራጉርላቸዋል። ስለዚህ ቦዲ ላይ አይደለም የምትሰራው ማለት ነው? የምትሰራው በደንብ መካኒካል ነገር ነው የምትሰራው። ምን ገጥሞ ያውቃል ማለት? እዛው ስራ ስሰራ ሙሉበት ቤት ነው የምዘፍነው እና አንዳንድ ካስተመሮች ስፒከር ምናምን ሲያዩ ይሄ ልጅ ምናምን ይላሉ። ማለት አይናገሩኝም፣ ምን ያደርጋል ይሄ ስፒከር ምናምን አይሉኝም። ግን የሆነ ቀን አንድ ካስተመሬ ድንገት የሆነ ሪከርድ አድርገህ ላክ ተብዬ ስቱዲዮ አንድ ስራ ድንገት ሪከርድ እያደረኩ በጣም ማከብረው ካስተመሬ ድንገት በሬን ከፍቶ ገባ እና በጣም ደነገጠ። ማለት እንዴት ይህንን የመሰለ ታለንት ይዘህ ከመኪና ስር ትገባለህ? ናም ብሎኝ ማለት ያ ነገር ትንሽ ሁሌም ሳስበው መጥፎ ሆኖ አይደለም ከመኪና ስር መንከባለል ምናምን፣ ግን እሱን ነገር ሳስብ ሁሌም ማለት የተሻለ ነገር ጥሩ ታለንት አለህ ምናምናም ስላለኝ እሱ ነገር ተች ያደርገኛል ሁሌም። እሷን አጋጣሚ አረሳትም ከየትኛውም ጊዜ በላይ ማለት ነው። ጌታነህ በዓል መስሎ ነው የመጣው አይደለ? ያው በዓልም እየቀረበ ስለሆነ እንኳን አደረሳችሁ ሊለን ነው መሰለኝ። እንደዛም የለበሱ ቤተሰቦቻችንም አሉ። ምን አይነት ሙዚቃዎች ይመችሃል? ምን አይነት ሙዚቃዎች ላይ ነው የበለጠ ትኩረት የምታደርገው? ድምጼት ቲፒካል ነገር ነው ማለት ቱባ የሚባሉ ሙዚቃዎችን ነው ብዙ ጊዜ የሚመቸኝ ስጫወትና ባህላዊ ስራዎች ላይ ነው ብዙ ማተኩረው። ስለዚህ ባህል ትጫወትልናለህ ማለት ነው። ሌላ ሙዚቃ እንስማ በቃ። ከባህል ውጭ አንድ የማህሙድ አህመድ መልእክቱ ትንሽ ደስ የሚለኝን አንድ ስራ ልብልላችሁ። ዘና በሉ። አመሰግናለሁ። ከጠላ ካልወደደ መኖር የስሜት ዕዳ ነው፣ ከበቃ እንዲያውሎ ማደር የእድሜ ጨዋታ ነው፣
ምንም ቢነጣጠፍ መደብ ከመከዳ አይደምቅም ያለ ፍቅር ጓዳ ሲከፋኝ እርድብን ብዬ ቢበቃኝ መኖር ተቃጥዬ ሰነኩኝ ሁሉን ነገር ጥዬ ልገስግስ ለሂደው እንግዲህ ልነሳ ለያዘው መንገዴን ልጓዘው ሳላሰማ ጉዴን አንድ ያዝኖ ለጠላው ዋብሎ ወቶት መሃላው ሰው መቼ ምርሙን አይበላው አንድ ያዝኖ ለጠላው ዋብሎ ወቶት መሃላው ሰው መቼ ምርሙን አይበላው ከጠላው ገለባ ካቀፈ ያላባውን አጥቶ ካረባው ሰው ቢሄድ ምን አለ የጠላውን ጠልቶ ለመጓዝ አስር በቅሎ ቢጫን አንድ ነው መሸሻው ቤዱ ስግር መቻነሰ ደግሞ ለመሸሻው ብቸኛው ፍቅር ሰምሮለት ሲደሰት ፍቅሩ ሰምሮለት በእጁ ሲያናንቅ ባይዘለው ምነው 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 አመሰግናለሁ። ሙዚቃ ላይ የምትሞክራት አዲስ ነገር እንዳለሽ ሰምቻለሁ ከአንዳንድ ሰዎች ምንድናት እሷ? ሙዚቃ ላይ እንትን ነው ማለት በኢንስትሩመንት የታገዙ ቪዲዮዎችን ነው የምሰራው ማለት በእንደዚህ በቮካል ብቻ አይደለም የምለቀው ነው የድምጻዊውን ድምጽ ቮካል ሪሙቨር በሚባል አፕሊኬሽን አውጥቼ ከዛ ሜጀር ሙዚክ ስፒድ ቼንጀር የሚል አፕሊኬሽን እንደገና እሱ ውስጥ ፕሌይ አድርጌ አጫውቼ ሜጀር እየቀነስኩ እየጨመርኩ ነው የምጠቀመው። በጣም ብዙ ሰው ይጠይቀኛል እንዴት ነው የምትሰራቸው የሚወጡብህን የሚወርዱብህን ሜጀሮች እንዴት ነው የምታስተካክላቸው ስለሚሉ ይችን ነገር እጠቀማለሁ። አንድ ቮካል ሪሙቨር የሚባል አፕሊኬሽን አለ በሱ የድምጻዊውን ድምጽ ካወጣው በኋላ ሴቭ ካረኩ በኋላ እንደገና ሙዚክ ስፒድ ቼንጀር በሚል አፕሊኬሽን ነው ሙዚቃውን ካጫወትኩ በኋላ ሜጀር እየቀነስኩ እየጨመርኩ እየተጠቀመው ማለት ነው። ስለዚህ መኪና ብቻ ሳይሆን ሙዚቃም እየሰራው ነው ቴክኒካል ነገሮችን በመጠቀም በጣም ትንሽ ነገር ነው። ሶስተኛው እንስማስ ሶስተኛው የጌራ ወርቅ ነቃጥበብ ነው። በጣም ወደው ድምጻዊ ነው ጌራ ወርቅ ነቃጥበብ የአበበ ብርሃኔ ስራ ነው ግጥምና ዜማውን እና አመጣኝ ወደድሽ ሚለውን አብረን እንጫወታለን። አመጣኝ ወደድሽ አይ ሲያበር ደስ ይላል። እሺ አመጣኝ ወደድሽ አይ ሲያበር እንዳሞራ ሲያበር አይ ሲያበር ደሴ ነው ሰቆጣ ሼዋብ አመጣኝ ወደድሽ አይ ሲያበር እንዳሞራ ሲያበር አይ ሲያበር ደሴ ነው ሰቆጣ ሼዋብ አሁንም አሁንም እስኪ ላነሳሳሽ መቼም ጭያረሳሽ አሁንም አሁንም እስኪ ላነሳሳሽ መቼም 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 አይ መቼም ጭያረሳሽ አካል ደማማ ጸጉረ ዞማ አካል ስልሺ ተመለሺ አካል አንቺን እኔ ልምጣ ካልት ገናኙ ፍቅራ ይወጣ ሳስብሺ ምን ነው ያላሰብሺ በማን ይሆን እኔን የተካሺ ባየውሺ እኔንም ባየሺ አግንቼሺ ቁርጤን በነገርሺ መጨነቄ ላንቺስ መጠበቤ ቢቸገረኝ ባይረሳሽ ነው ልቤ ስመካበት ስኩራራበት ነበር ባንቺ ጆድቆ ልቤ እስከሚሰበር አካል ደማማ ጸጉረ ዞማ አካል ስልሺ ተመለሺ አካል አንቺን እኔ ልምጣ ካልት ገናኙ ፍቅራ ይወጣ ቦረና ነሽ ቃሎ በውርጌሳ እበራለው ላንቺ እንደ ግሪሳ ካዘንሽልኝ ካረሳሽኝማ እንደ መናሽ ሳቢኔን ከራማ እንደምን ነው የሚያብከነክ ነው አጉል ፍቅርሽ ገና ይተከነው ወዶ መጥላትን አልተማርኩልሽም ያንቺን ባላውቅ እኔ ሳረሳሽም አካል ደማማ ጸጉረ ዞማ አካል ስልሺ ተመለሺ
አካል አንቺን እኔ ልምጣ ካልትገናኙ ፍቅራ ይወጣ። አመሰግናለሁ። ጊራውቅ ደስ የሚል ሙዚቃ እየጫወትክልን በጣም ቆየት ያሉ ሙዚቃዎችን እያስታወስከን ነው። በጣም ብዙ ትዝታ ያለበት ሰው ይኖራል ብዬ አስባለሁ። በጣም ተወዳጅ ሙዚቃ ነው። አንድ ሙዚቃ ለሚያውቅ ሰው ራሱ ማለት ሙዚቃን እየሰራ ላለ ሰው ከሱ ድምጽ ጋር የሚሄደውን ሙዚቃ መለየት መቻል ራሱ አንድ ትልቅ ኳሊቲ ነው። እና ይሄ ትልቅ ነገር ነው። ከአንተ ድምጽ ጋር የሚሄደውን ሙዚቃ ለይተ መጫወት መቻል ራሱን ይቻላል ትልቅ ነገር ነው። እና እሱም ማግኘት መቻል ወደ ራስ መንገድ መሄድ። ብዙ ጊዜ እኔ አሁን ሰዎች የሰዎችን ሙዚቃ እየተጫወቱ እንዲቆዩ አልመክረም። በራስ ከለር በራስ ቀለም መምጣት ጥሩ ነው። በሰዎች መታወቅም ጥሩ ነው። እና የራስህን ነገር ይዘህ ደግሞ እንደምትመጣ ተስፋ እናደርጋለን። የዛሬው እንዴት ነበር? ከአስር ስንት ነው የምትሰጡት? 11 15 ብለዋል። በዚህ ጋር እሱ አሪፍ ሽልማት። በዚህ ሀያ አንድ ለሽ ጌታ ነህ። እንግዲህ ቅዳሜ ከሳታችን በጣም ብዙ ሰዎች መድረኩን እየተጠቀሙበት ነው። እንደዚህ ችሎታ ያላቸው ሰዎች እየመጡ ችሎታቸውን እያካፈሉን ነው። እነሱም ደግሞ የሚፈልጉበት ቦታ ላይ ለመድረስ መንገዱን እየጀመሩ ነው። እና ለአንተ መልካም እድል እንመኝልሃለን። ከመለያየታችን በፊት ግን አንድ እንዳሁን ሞቅ ያለ ሙዚቃ ጋብዘ አረ ይደገም። የአገር ባህል ልብስ ነው ለብሼ የመጣሁት። ተመስገን ታፈሰ ሳብዬ የሚል አንድ ስራ አለው። እሷን ስራ እኔ ሲንግል አለኝ ሰምተው ያልሰማችሁትም እናንተ ሁሉም ሳልሰማው ስላልተለቀቀ ነጠላ ይመስለኛል። ሽሮ ሜዳ ሽሮ ሜዳ እሺ፣ ነጠላ እንደዚህ ስለቀው ማለት ነው። ሳብዬ ያንተን እንጠብቃለን፣ እንጫወታለን። ጥልፍና ጥለቱ ጥልፍና ጥለቱ ባንቺ ቢያምረቱ አልኩሽ ሳበይቱ ሸማና ጥለቱ ሸማና ጥለቱ ባንቺ ቢያምረቱ አልኩሽ ሳበይቱ ሳብዬ ሳባ ጥበብ ለብሰሽ ሳብዬ ውበት ያዘነብሽው ሳብዬ ሳባ ጥበብ ለብሰሽ ሳብዬ ውበት ያዘነብሽው ሳብዬ ከዳመናው ነው ወይ ሳብዬ ጥጡን ያስነደብሽው ሳብዬ ከዳመናው ነው ወይ ሳብዬ ጥጡን ያስነደብሽው ሳብዬ ወየው ጥበበኛ ሳብዬ ስሙን ያቀለለ ሳብዬ ወየው ጥበበኛ ሳብዬ ስሙን ያቀለለ ሳብዬ አንቺን አስከትሎ ሳብዬ ሲያባዝ ተዋለ ሳብዬ አንቺን አስከትሎ ሳብዬ ሲያባዝ ተዋለ ነይ ነይ አንጀትሽ መቀነት ነይ ነይ ውሉን ያጠበቀው ነይ ነይ ከወገብሽ ጋር ሰ ነይ ነይ ምን አነፋፈቀው ነይ ነይ ልክ እንደ አንገትሽ ልብስ ነይ ነይ ከናን ቢን በመለ ነይ ነይ በጥበብ ያደገ ነይ ነይ መቼም ፍቅር አይጠላ በይ ነይ ነይ ልይ ዛሬ በይ ነይ ነይ ልይ ዛሬ ሰብ በይ ነይ ነይ ልይ ዛሬ ስልሽ ማረጌ ክብሬ በይ ነይ ነይ ልይ ዛሬ በይ ነይ ነይ ልይ ዛሬ በይ ነይ ነይ ልይ ዛሬ ካንቹ ነው ቁም ነገሬ በይ ነይ ነይ ልይ ዛሬ በይ ነይ ነይ ልይ ዛሬ በይ ነይ ነይ ልይ ዛሬ ካንቹ ነው ቁም ነገሬ።